ወደ ቀጣይ ታሪክ እናልፋለን እንግዳችንን መጀመሪያ እንታወቅሽ ራስሽን አስተዋውቂ እኔ ወይንሽት ፈለቀ እባላለሁ የተወለድኩት እዚሁ አዲስ አበባ ዶሮ አስመራ መንገድ የሚባል ሰፈር ነው እሺ ግን ያደኩት ደግሞ ሸኖ የሚባል ክፍለ ሀገር ነው እሺ አሁን ለፈልግ የመጣሁት እናቴን ነው እናትሽ እሺ ያው ከእስራኤል ሀገር እንደመጣሽ ሰምተናል እናትሽ ልትፈልግ ለዚህ ጉዳይ ነው የመጣሽው አዎ እሱም ጭምር ነው ቤተሰብም ለማየት ነው ይሄን ምድል ካገኘው ለመጣቀም ነው እናቴንም ለመፈለግ ነው መልካ እስኪ ንገሪን ከነሱ ከላያችሁ በትን ሁኔታ ያለውን ታሪክ የእናቴ እኔ ህፃን ሆኜ ነው የተወለድኩት እንዳልኩ እዚህ አስመራ መንገድ ወይ 22 የሚባል ሰፈር ነው እናቴ እንደወለደችኝ የባል አባቴና እናቴ ስምምነት አልነበራቸውም ይመስለኛል ከአሳዳጊዎቼ እንደሰማው የሁለቱ አለመስማማት ተነሳና አስተንሽ አስቸጋሪ ሰው ነው የኛ አባት እኔ ያው እስከሚድረስ አብሬው ነበርኩ አብሬን ባላደግ እሱ እዚሁ ነው ያለው አስቸጋሪ ያው ከባድ ሰው ነው ኃይለኛ ሰው ነው ከአቅሟ በላይ ሲሆን ይመስለኛል እሱን ብዙ ያሳደገችው ደግሞ ብዙ ጊዜ ከቤተሰቦቹ ጋር አይደለም ከአክስቱ ጋር ነው ሸኖ የኖረው እና እንደናት ነው የሚያት እሱ አይነት ነገር ታቃለች ይመስለኛል ይዛ ወደዛ ሸኖ ወደሚባለው ወደ አክስቱ ይዛኝ ሄዳለች እና ልጅ ሆነሻንች እኔ እንደተወለድኩ ነው የወር ልጅ ማለት ይሄን ታሪክ ነው የሰማሁትን ነው በጥቂቱ ነው ብዙም ታሪክ ነው ስለሱ አላውቅም እና ያሳደገችኝ አባቴ አክስት ናት የወር ልጅ ከዛም አልበልጥም እና ትንሽ ጊዜ ይዛኝ ተቀምጣ ነበር አሳደጌ ጋር ኋላ እመለሳለሁ ብላ እንደሄደች ለልደት ምናምን እመለሳለሁ ብላ ተመልሳ መጣም ነበር ግን ውላላ ደረችም ተመልሳ ሄደች ነው ቢሉኝ ከአዲስ አበባ ወደ ሸኖ ሸኖ ተቀምጣለች አንድ 5 ወር 6 ወር ይዛኝ ተቀምጣለች እዛ እመለሳለሁ ብላ ተመልሳለች መሰለኝ ከወር ከሁለት ወር በኋላ እንደዚህ ነገር ጥላኝ ሄዳለች ሁለት ወር በኋላ ተመልሳ እማዬ ጋር መጣ ለልደቷ አመጣለሁኝ ብላኝ ሄደች ነው የምትለኝ ግን ለዛ ለልደት ጊዜ አልመጣችም ከዛም በኋላ ምንም ነገር ኢንፎርሜሽን ይላቸው ይሄን ነገር መተልቆኝ ነው የሰማው ሳልሰማን ያደኩ አው ስንታም ስለሰማሽ አይ እንዴት የሆነ በደንብ እንትን አይሉ እናቴ አትነግረኝም ጥሩ ቤተሰብ ውስጥ ነው ያደኩት መጠየቅም አልፈልግም እንዴት ብዬ ልንገርሽ እኔ እሷን ብትኖር እነሱን አላ ታሳድገኝ ብዬ ነው ማሰብ በጣም ደግ እናት ደግ ቤተሰብ ውስጥ ነው ያደኩት አሁንም ግድ ሆኖብኝ ነው ይሄንን የምፈልገው ልጆች አሁን ስላሉ እነኛ ሳዳጊዎቼ እዛው በስደት ነበርኩ በሰዓት ስለሞቱ ይዤስ በጣም ማንም የለም እና ልጆች ተሰማቸው ገባሽ እና ታሪኩን አፋጠው ጠየቁኝ ስነግራቸው ለምን እንጠይቅም ፈልገም ስንት ልጆች አሉሽ 3 ልጆች ነው ያሉኝ እና ለነሱ ስለሆነ እነሆ ልምሷትነት ምከፍለው የመጣሁት አንድም በዛ ነው ሰላም ሊሰጡኝ አልቻሉ በቃ እኔ ምነግራቸው የነበረው አሳዳጊ እናቴ እንደሆነች ነበር ምንም ነገር ፍንጭ አልሰጣቸው ነው ስትሞት በለቅሶ ላይ ምናምን ተረዱ አሳም ወንዳው ስታለቅሽ ተቆጣጠሪምና እማ እናትሽ እንዳልሆነች አወቅን ይሄንን ነገር ካልለገርሽን ብለዋሉ ወይ ትንሽ ከፈሱትሉ ምናምን እያልኳቸው ያው አሁን ልጅ ከያዛ ይለቀሽ ያዛ ይለቀማ አስረዳኋቸው በጣም ተረበሹ ዮሲ ነበር እንዴ እንደት እንትን የሚሰራው ኢትዮጵያ ከሄድን ካለቀልን ኢትዮጵያ ከሄድን እዛ ላይ ቀርበን እንፈልጋታለን አያታችን እኛ አያታችንን እንፈልጋለን ማለት ጀመሩ መጥቼ ነበር የዛሬ 3 አመት ትንሽ የተወካከበ ነገር ነበረኝ ንጉርስ ነገር ምናምን እንትን እንምለው ጊዜ አላገኘሁኝም ያንን እድልም ማግኘት አልቻልኩም ትቼ ሄድኩኝ ከዛ ይሄ ደግሞ ሲጀመር ሶስቴ ነው ያሰኝ አሁን እዛ ነው የምኖሩት እኛ እዛ ነው የምኖረው ይሻቸው መጥቻለሁ እዚህ ለክረምት እዚህ ናቸው ስለዚህ የምስራቹ ከተሰማ እዚህ ሆናችሁ ነው እግዚአብሔር ይፈቅድ ብዙ ዘመን ስለሆነ እንግዲህ ካለች በነፍስ ካለች
ሊሆን እዚሁ ይያለው ልንሰማ እንችላለን ባይሆንም ችግር የለም እንመጣለን ሩቅ አይደለም ስማቸው ማን ነው ሙሉ ስማቸው ፎቶግራፋቸው ሰላም አዎ ፎቶግራፍ አለኝ አንድ ፎቶግራፍ ሙሉ ስማቸው የእናቴ ስም ጻሃይ ነሽ አበበ ነው የምትባለው የኔ ወላጅ አባቴ ደግሞ ዮሴፍ ዳመነ ነው የሚባለው እኔ ባሳደገኝ አባቴ ነው የምጠራው እሷም የምታውቀው አሁን ወይንሸትን አጣቅም ብታቅ እንትን ብትል እኔ ማሜ ዮሴፍ ዳመነ ነው የሚባለው ብታቅ በዚህ ስም ነው የምታውቀኝ የምጠራጥሩ ነገር አለ ግን እንዴ እና ባለ ወይ ልብሽ የሚነግርሽ ሊሆን ይችላል የት አሁን ከመጣሁ ማፈላለግ ጀምሬ ነበር ቤተሰቦቿን ሁሉ አላቀም ነበር አይደለም ያዛሬ 25 አመት አካባቢ ከዛ ከሸኑ ትንሽ ትልቀት አለችኝ አባቴ ልጅ የሷን ጓደኛ የምታቅ ሴት ነበረችና ያችን ሴትዮ ስለናትሽ የምታቀው ነገር ሊኖር ይችላል ምናምን ያለችው ለዛ ክፍለ ሀገር ያሉ ተጨቀጭቀኛለች ትልቀት እህቴ እሺ እና ያችን ሴትዮ አገናኘችኝ የምታቀው ነገር አለ ወይ ብለን ስንጠይቃት እኔ ሴትዮ እናትሽ እንደጠፋች ነው ግን እሷን ያሳደጋት ወይ ደግሞ ክፍለ ሀገር አምጥቶ ሲያሳድጋት ሲያስተምራት የነበረውን አጎቷ ወይም ያጎቷ ልጅ ትልቅ ሰው ናቸው የሳቸውን አድራሻ ነግርሻለሁ ብላ ነገረችኝ ሴትዮ አሁንም አለች ሴትዮ አሁንም እየረዳች ይባላሉ የት ናቸው አዎ ጥሩ ነው ከነ ካስተውሻቸው ሰውዮ ስማቸውን ንግረው ይነበር አላስኩትኝ ግን እሱ አድራሻ ሄደሽ ያገኘሽ ሄድኩኝ እሳቸው ጋር ሄድኩ ሰውዮ ጋር ሰውዮ ትንሽ እናቴና አባቴ ያደረጉት እንትን አናዳቸው ነበር አንደኛ እኔ ሙሌድን አያቁ ሁለተኛ ነገር ደግሞ እሳቸውን አሳዝና ነው ሰው የኔን አባት በማግባቷ ፈቃደኛ አልነበሩ አሃ ቤተሰቦቿ አዎ ያሳደጋት አጎቷ እሱን በማግባቷ ፈቃደኛ አልነበሩ እና የሆነ እንትን ያለ ነገር ነበርና ሰውዬው በጣም ነርፈሶ ነው መወለድሽን እኔ አላቀም እሷን ተመስ ያለሽ እሷን ነው መስመሲው እሷ ግን ከዛን ከኔ ከአባትሽ ጋራ ተካሰው ነበር መሰለኝ አባቴና አጎቷ እሳቸው እና እሷ ወደ ባሏ አድልታ እንትን በማለታው ሰውየው ትንሽ በጣም ነው ያዘነው ትንሽ አይደለም በዛ ሰዓት ልጅ ነኝ የማየው ነገር በጣም የሚረብሽ ነገር ነበርና ደስም አላላቸውም ያ በጣም ነው የሚበሳጩት የነበረው እኔ በመምጣትሽ ደስ ብሎኛል ብዙ ዘመዶች አሉሽ ምናምን አሉ ይሄን ለቤት ሰብሳል ልናገር ነው ይልኩት ያሳደገችኝ እናቴ ብቻ ነው ይሄን ታሪክ መጣቀው በአጋጣሚ እሷንም ይዤ ነበር ክፍላ እዚህ መጣውቲ ገብቼ ለአሳዳጊ እናቴ አባቴ ጋር ነው ያለነው ለእንግድነት መተን ሳውራ አባቴ ተቆጣ ለምን ሄድሽ ብሎ በጣም ተበሳጨ እኔ በዛ ሰዓት ደግሞ እሷን ማሳዘንም አልፈልኩም ተመልሼ እዛ ጋር መሄድ በፍጹም አልፈልኩም ለከለ መልካም ምን አልባት እንግዲህ እናትሽ በህይወት ይኖራሉ ብለን እናስባለን እንገምታለን እንመኝም አለ አንቺ ሚያነን ይዘሽ ነው የልጆች ነገር በነገራችን ላይ በጣም ነው የምናደንቀው አው ልጆች ለምን የዚህ ዘመን ልጆች ቀላል አይደለም በጣም በጥያቄ አፈጥጣለ ለመልካም ነገር እንደዚህ ይዘረጋሉ አይደል በርቺ ፈልጊ ስለዚህ የነገር መልካም የምስራችን ይዞ ይመጣ ይሆናል እናት በህይወት ካሉ እስኪ መልእክት ታይላችሁ ፊል ለፊት ሰማታችሁ ምን አልባት ከዛ በፊት አሁን ያልሻቸው የእናትሽ አሳዳጊ አሉ በህይወት ይኸውልሽ አሁን በቀደም ለታ አይ በቀደም እቹ ሴትዮ ባለፈው አጣጫውን ያሳየችን ሴትዮ አሁን አገኘኋትኝና ደሞ ሌላ አንድ የአጎቴ ልጅ ምናምን ይዛል ይመጣች ቤት አሁን በቀደም ለታ እሷ ማንንም ቤተሰብ ሰው ያለችበትን አያቅም አናቅም ግን ትኖራለች ብለን እናስባለን ነው የምትለው ለምን ምንነሱ ማናቸውንም አታገኛቸውም ሰውየው ምንድነው የነገሩኝ የመሰለሽ እዚህ ጋር ከኔ ስለተጣላች የኔ ልጅ አሰብ ላይ አግኝቷት እንግዲህ እንዶ መኛ ቤት ሰዎች የሚሉት አባቴ ቢሰው ሞታ ይሆናልው የሚሉት እንሞታለች ከሚሉት ካካሉ በኋላ ሰውየው የነገሩኝ ኢንፎርሜሽን ምንድነው ትልቁ ልጅ ሹፌር ነው አሰብ ላይ አግኝቷት ፀሐይነሽ የት ነው ያለሽው አድራሻሽ ንገሪ ምናምን ብዬ ብላት ሌላ ጊዜ ስትመጣ እዚሁ አካባቢ ታገኘኛለህ ብላ ከአጠገቤ ጠፋች ገዝቤ ሌላ ጊዜ ሄደው ሲፈልጋት አጣት ይችን ብቻ ነው የሚማቀው ነው ያሉኝ ስለዚህ በህይወት አለች ማለት ነው የሚለው እሱ ነው ተስፋል ሜቢ አሰብ ላይ ወይም ወደ ሱዳን ልትወጣ ትችላለች ነው ያለችኝ ይች ዘመድየዋም አሁን መታለች ያገኘኋት ማለት ነው ካለች ተይላቸው ካለች
እናቴ ካለሽ እኔ በደስታ ነው መቀበልሽ። አይሱሽ ብዙ ፈተና እንዳሳለፈች ይገባኛል። ያው አሁን አድጌ ከትም ከተነገረኝ ከባድ ነው። ያው ቤተሰብ ፈቅዶ ወዶ እንትን ካላደረገ ያው በዛ ዘመን ትንሽ የሚከብድ ነገር ያለ ይመስለኛል። አሁን ያ ሁሉ ነገር አይኖርም። ብትኖሪ ብትመጪ እኔ በደስታ ነው የምቀበልሽ። ምንም ችግር የለም። እኔ በትዳር ውስጥም በህይወት ይዘሽ ከሆነ ልጆችም ወለሽ ከሆነ የምትኖሪ እኔ ምንም የምረብሽሽ ነገር የለም። ከኔ በላይ ልጆች ይፈልጉሻል። ብትኖሪ እና ብናገኝሽ ደስ ይላል። በዚህ ሰዓት እኔ እውነት ነው አሁን አሳዳጊዎቼ ሞተዋል፣ ወላጅ አባቴ ሞተዋል። ለእኔም ቢሆን ከባድ ነው። ባገኛል ደስ ይለኛል። እንደ እግዚአብሔር ፈቃድ ብናገኝሽ ደስ ይለናለው የምለው ይህንን የማስተላልፈው የእሷን ፎቶግራፍ አለ። ያው የአባቴም ፎቶግራፍ ይዤ መጥቻለሁ። እናቴ ታማኝ ናት። ለታማኝ እናት ነው ሰጠሽኝ ሄድሽ እንደው እሷ ጋር መጣጠለሽ በመሄድሽ በጣም ነው የማመሰግንሽ። ካለሽ የምትሰሚኝ ከሆነ ከምንም በላይ ለእሷ ሰጠሽኝ በመሄድሽ ደስተኛ ነኝ፣ በጣም ከሚገባው በላይ። ብዙ ፎቶግራፎች ደብቃ ነው ያስቀመጠችው እናቴ፣ አይቼ እንድረበሽ ስለማትፈልግ ነው። ወደ ስደት ሊሄድ አካባቢ ስል የምትመለሽበትን ጊዜ ስለማላቅ ይኸው ይሄ የእናትሽ ፎቶግራፍ ነው ምናምን ብላ በጣም ብዙ ፎቶግራፍ ነው አስቀምጣ ደብቃ አስቀምጣ የነበረውን የሰጠችኝ። እኔ ወደ ግብጽ ስሄድ ወደ ግብጽ ነው ወደ ስደት የሄድኩት። ያን ነገር እንደተሸከምኩ ወደ እስራኤል በእግር ነበር የሄድኩትኝ እና እዛ ላይ ጣልኩትኝ። በጣም ብዙ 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 ማስታወሻ የእሷ ብዙ ፎቶግራፍ ምናምን ነበር ያስቀምጣ ይዤ የሄድኩትኝ። ከግብጽ ወደ እስራኤል በእግር እኔ በእግር ነው የገባሁት። እና ይሄን ያህል ታማኝ እናት ነበረች ነበረችኝ። በጥሩ ሁኔታ ነው ያሳደገችኝ። መግለጽ አልችልም። እውነት ነፍሷን ይማረው። ለእኔ ብቻም አይደለችም፣ አካባቢው ሰው እናት ናት። ከባድ ስሜት። አምላክ ይርዳሽ፣ በእውነት አምላክ ይርዳሽ፣ ሀሳብሽን ይስማሽ። አሜን። ወይዘሮ ፀሐይነሽ አበበ አይደለ? ወይዘሮ ፀሐይነሽ አበበ እንግዲህ ከረጅም ዓመት በኋላ ነው ልጆ እየፈለገችው ነው። በህይወት ካሉ ዘመድ አዝማድ ወንድም እህት ሊኖር ይችላል። እንግዲህ ፎቶግራፋቸው አለ። ፎቶግራፉን ተመልክታችሁ እንግዲህ ከታች ባለው ስልክ አዲስ ነገር ታደርሱናላችሁ ብለን እናስባለን። ከአንቺ ጋርም እንግዲህ በደስታ ድጋሚ ለመገናኘት ያውቃል እንደ እግዚአብሔር ፈቃድ። ወደ ቀጣይ ሌላ። ሰላም እንዴት ናችሁ? ስድስተኛው ኢምፓወር ዘ ኮሚኒቲ ዊኬንድ ቅዳሜ ኦገስት 20 በዋሽንግተን ዲሲ ኮንቨንሽን ሴንተር ደመቅ ብሎ ይውላል። ካሪየር ፓቪሊዮን አለን፣ ስራ ለምትፈልጉ ሰዎች ሄልት ፓቪሊዮን አለን፣ ስክሪኒንግ ኩኪንግ ደግሞ የምናደርግበት ለልጆች ቀኑ ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለስሞል ቢዝነስ እዚህ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን ፓነል ዲስከሽን ላይ አቅርበን ዲስከስ የምናደርጋቸው የምንወያይባቸው መድረኮች ይኖራሉ፣ ቬንደሮች ይኖራሉ። ስለዚህ እንዳያመልጣችሁ፣ ካሁኑ ቲኬት ግዙ። ዌብሳይታችን ላይ አስቀድማችሁ ከገዛችሁ $20 በር ላይ $25 ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ፣ ካሁኑ ሬጅስተር አድርጉ። ቨንድ ማድረግ ለምትፈልጉ፣ ምርታችሁን ማስታወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።